ሰላም ክብራን ተመልካቾቻችን እንደምን ዋላችኋል? ከኢቢኤስ አዲስ ነገር ዘወትር ቅዳሜ ወደ እናንተ የሚደርሰው የአዲስ ነገር በሳምንቱ ጥንቅራችን ዛሬ በኢትዮጵያ ሀገራዊ ምክክር ጉዳዮች ላይ ትኩረቱን በማድረግ ነው ከእናንተ ጋር የሚቆየው። በቆይታችንም በአዲስ አበባ የተጀመረውን እና እስከ ፊታችን ማክሰኞ ድረስ ለ7 ተከታታይ ቀናት የሚዘልቀውን የምክክሩ የአጀንዳ እና የተወካዮች መረጣ ሂደትን በተመለከተ እዚህ ስቱዲዮ ሂደቱን ሲከታተሉ ከቆዩ ባልደረቦቼ ጋር ቆይታ ይኖረናል። በቅድሚያ ስለ አገራዊ ምክክሩ ጥቅል ሂደቶች መድረኩን የተከታተለው ኤርሚያስ በቃሻው የተወሰኑ ሐሳቦችን ያካፍልናል። ኤርሚያስ እንኳን በደህና መጣ። እንኳን ደህና ቆየሽኝ። እንግዲህ በዚህ በአገራዊ ምክክር ኮሚሽን በየጋራ መግባባት ላይ ያደርሳል ተብሎ ታምኖበታል። የምክክር ሂደቱም ተጀምሯል። እስቲ በዛ ያለው ሁኔታ ምን ይመስል ነበር? አጠቃላይ ሂደቱስ ምን ይመስላል? እሱን ብታካፍለን ጥሩ። የአገራዊ ምክክር እንግዲህ ከሁለት አመት ከሶስት ወር ገደማ በፊት ነው እንደ ተቋም ተመስርቶለት 11 ኮሚሽነሮች ተመርጠውለት ወደ ስራ የገባው። ከዛ ጊዜ ጀምሮ የተለያዩ ስራዎችን በደረጃ ከፋፍሎ እየሰራ ነው እስካሁን ድረስ የቆየው። አራት ደረጃዎች አሉት የሀገራዊ ምክክር ሂደት። ከምክክሩ ከዋናው ከሚደረገው ምክክር አስቀድሞ የሚደረጉ የተቋማዊ ዝግጅት ስራዎች ሲሰሩ ነበር። የተሳታፊዎችና አጀንዳ መረጣ ሲከናወን ነበር። ዋናው ምክክር ደግሞ አለ። ከዛ ቀጥሎ ደግሞ ምክክሩ በምክክሩ የሚገኙ ውጤቶች ደግሞ ወደ ተግባር የሚገቡበት ሂደት አለ። እንግዲህ ይሄ ከሁለት አመት ከሶስት ወር በላይ የፈጀ ሂደት ነው። አሁን ዋነኛው የምክክሩ በጣም ወሳኝ የሚባለው ሂደት ላይ በዚህ ሳምንት ተደርሷል ማለት ነው። እስካሁን ድረስ በ10 ክልሎችና በሁለቱ ከተማ አስተዳደሮች በድሬዳዋና በአዲስ አበባ ማለት ነው አጀንዳ የሚመርጡ አጀንዳ ከተወከሉበት የህብረተሰብ ክፍል አጀንዳዎችን በውይይት የሚመርጡ ተሳታፊዎች ሲመረጡ ነበር። ከዛ ደግሞ አሁን እነዚህ አጀንዳዎች ተመርጠው ነጥረው የሚወጡበት እያንዳንዱ ክልል እያንዳንዱ ከተማ የራሱን አጀንዳ የሚመርጥበት ሂደት ላይ ነው የሚገኘው። ይህ ሂደት በዚህ ሳምንት በአዲስ አበባ ተጀምሯል ማለት ነው። ከአራቱ ደረጃዎች አሁን አገራዊ ምክክር ሶስተኛውና በጣም ወሳኝ የሚባለው ደረጃ ላይ ደርሷል ማለት ነው። አዲስ አበባ ሰሞኑን ይሄንን ሂደት ጀምራለች። ከ2500 በላይ የሚሆኑ ከተለያዩ የህብረተሰብ ክፍሎች የተውጣጡ ተወካዮች በዚህ ሂደት እየተሳተፉ ነው። እነዚህ የህብረተሰብ ክፍል ተወካዮች ብቻ ሳይሆኑ በተለያዩ አደረጃጀቶች ውስጥ ደግሞ ያሉ አካላት ለምሳሌ እንደ ፖለቲካ ፓርቲዎች፣ ሲቪክ ማህበራት፣ እድሮች፣ የተለያዩ የሙያ ማህበራት፣ የመምህራን ማህበር፣ የአካል ጉዳተኞች ማህበራት፣ የወጣቶች ማህበራት፣ እነዚህን የሚወክሉ ተወካዮች ደግሞ እንደዚሁ ከህብረተሰብ ክፍሎች ጋር በመሆን የአዲስ አበባን አጀንዳዎች መርጠው ለዋናው አገራዊ ምክክር ጉባኤ ለማዘጋጀት የቡድን ውይይቶች እያደረጉ የሚገኙበት ደረጃ ላይ ነው የተገባው። እንግዲህ በዚህ ሳምንት ይጠናቀቃል ተብሎ የሚጠበቀው በዋናነት በዚህ በአዲስ አበባ ደረጃ በተጀመረው የምክክር ደረጃ ሁለት ነገሮች ናቸው ይከናወናሉ ተብሎ የሚጠበቀው። አንደኛው አዲስ አበባን በመወከል በዋናው የሀገራዊ ምክክር ጉባኤ ላይ የሚሳተፉ ተሳታፊዎች የሚመረጡ ይሆናል። አሁን 2500 ሰው ነው እየተወያየ ያለው። ከዚህ ውስጥ ግን በዋናው የሀገራዊ ምክክር ጉባኤ ላይ የሚሳተፉ የተወሰኑ ቁጥር ያላቸው ተወካዮች አዲስ አበባን የሚወክሉ ሰዎች ይመረጣሉ። ከዛ በተጨማሪ አዲስ አበባ በአገራዊ ምክክር ጉባኤ ላይ እንደ ከተማ ይዛቸው የምትቀርባቸው አጀንዳዎችም እንዲሁ በዚህ ሳምንት ተከናውነው ይጠናቀቃሉ ማለት ነው። አሁን እስካሁን የደረሰበት ደረጃ ይህን ነው የሚመስለው። እንግዲህ በዚህ ሂደት ላይ ጣቢያችንም የተለያዩ የነበሩትን ሁነቶች በሙሉ ሽፋን ሲሰጥ ነበረ። ተሳታፊዎች ምን አሉ? እነማንን አናገረን? ምን ነበር ያጠቃላይ ሂደቱ? እንግዲህ ኢቢኤስ ቴሌቪዥን እንደ ጣቢያ ይሄ አጠቃላይ የምክክር ሂደት ያለውን አገራዊ ፋይዳ እና እንደ አገርም ደግሞ በኢትዮጵያ ፖለቲካ ውስጥ የሚያመጣውን አዲስ ባህል ከግምት በማስገባት አገራዊ አንድምታውንም ከግምት በማስገባት ገና ከጥንስሱ ጀምሮ ትኩረት ሰጥቶ ሲሰራበት የቆየበት ሂደት ነው። የምክክር ኮሚሽኑ የሚያከናውናቸውን እያንዳንዱን ተግባራት በየደረጃው በሚያዘጋጃቸው ኮሚሽኑ በሚያዘጋጃቸው ሁነቶችም ላይ የተገኘን የዘገባ ሽፋን ስንሰጥ ነበር። ከዛ በተጨማሪ ደግሞ ራሳችን አስበን አቅደን ደግሞ የኮሚሽኑን ኮሚሽነሮች በተለያዩ ጊዜያት ለማነጋገርና መረጃውን ለሕዝብ ለማድረስ እየሰሩ ያሉትን ነገር
ሂደቱን በተመለከተ ለህዝብ መረጃ ሊደርስ ይገባል ብለን እናምናባቸው ጉዳዮችን ይዘን እየሄድን ኮሚሽነሮችን እየጠየቀን እነዚህን ዘገባዎች ወደ ተመልካች ስናደርስ ነው የቆየነው። ምናልባት በዚህ ሂደት ከ11 ኮሚሽነሮች ከግማሽ ያህሉን ያነጋገርናቸው ይመስለኛል። እኔን ጨምሮ የተለያዩ ባልደረቦቼ ኮሚሽነሮችን ያነጋገርን ዘገባዎችን ስናደርስ ነበር። በዚህ ሳምንት አዲስ አበባ ላይ የምክክር የአጀንዳ መረጣ የምክክር ሂደቱም ሲጀመር እንደዚሁ ተከታትለን ዘገባዎችን ወደ ተመልካች ስናደርስ ነበር። አድዋ መታሰቢያ ሙዚየም ላይ ነበር የተካሄደው የይፋዊ የመክፈቻ ስነ ስርዓቱ የምክክሩ ሂደት። እዛ ላይ ከተለያዩ የህብረተሰብ ክፍሎች የተውጣጡ ተሳታፊዎችን አግኝተን አነጋግረናቸው ነበር። በዛ ሁነት ላይ ለተሳታፊዎች ገለጻ ተደርጎላቸው ነበር በኮሚሽነሮቹ። አጠቃላይ የሀገራዊ ምክክር ኮሚሽን እስካሁን የመጣባቸውን ሂደቶች፣ ወደፊት የሚሄድባቸውን መንገዶች ገለጻ ተደርጎላቸዋል። ከዛ በተጨማሪ እንዴት አይነት የስነ ምግባር ደንብ ተከትለው ይሄንን ሀገር ምክክር ማድረግ እንዳለባቸው ገለጻ በኮሚሽነሮች ተደርጎላቸዋል። ምክንያቱም የስነ ምግባር ደንብ የምክክር በጣም አንዱ ባለም አቀፍ ደረጃም አንዱ የምክክር ውጤታማነትን ከሚወስኑ ነገሮች አንዱ የምክክሩ የሚደረግበት የስነ ምግባር ደንብ ስለሆነ እሱን በተመለከተ በጣም ሰፊ ማብራሪያ ተሰጥቷቸው ነበር መክፈቻው ላይ እንትን ያደረጉት። እኛ በወቅቱ በሁነቱ ላይ ከተገኘን በኋላ ከተሳታፊዎች መካከል የተወሰኑ ሰዎችን አነጋግረናል። እነዛን ተሳታፊዎች በዋናነት የጠየቅናቸው የበርካታ ሰዎችም ጥያቄ ስለሆነ አገራዊ ምክክር ሂደት ላይ የሚሳተፉ የህብረተሰብ ክፍሎች እንዴት ባለ ሁኔታ ነው ተመርጠው ወደዚህ ሂደት የገቡት? ከዚህ በኋላስ በዚህ ምክክር ሂደት ላይ የሚኖራቸው ተሳትፎ ምን ይመስላል? በምን አይነት መልኩ ውጤታማ እንዲሆን ሂደቱ በአጠቃላይ ምን አስተዋጽኦ ለማድረግ እንደተዘጋጁ ጠይቀናቸዋል። በቀጣይም ደግሞ በሚኖራቸው ተሳትፎ ዙሪያ አነጋግረናቸው ነበርኛ። አዎ እንግዲህ ተመልካቾቻችን ይሄንኑ የተሳታፊዎች አስተያየት በተገኘንበት መድረክ ላይ ያገኘናቸውን በሙሉ መለስ ብለን እናስቃኛቸዋለን። እንመካከር ምንድነው ነገሩ? እስቲ እንመካከር ይፈታል ችግሩ። እኔ መምህር ጋሻው መኮንን እባላለሁኝ። የምኖረው ቡልቡላ ነው፣ ግን ከወረዳ 2 ቂርቆስ ክፍለ ከተማ ሐምሌ 1 ከሚባል ትምህርት ቤት ነው መጣሁት። መምህራንና አካል ጉዳተኞችን ወክዬ ነው መጣሁት። መጀመሪያ ከየወረዳው የሚወከሉ 10 ሰዎች ነበሩ። ስለዚህ ከእያንዳንዱ መምህራንም አካል ጉዳተኞች ወጣቶች እና የሴቶች ማህበር ከሚለው ከእያንዳንዱ ተወክሎ ነበረ። ስለዚህ በ10 ሰዎች ውስጥ አንዱ ሁኜ ተመርጬ ነው የመጣሁት። አብይ ደሜ ከአቃቂ ቃሊቲ ክፍለ ከተማ ወረዳ 12 የእድሮች ወክዬ ነው የመጣሁኝ። 10 አለቃ አድማሱ እንደገና እባላለሁ። ከለሚኩራ ክፍለ ከተማ ወረዳ 10 ወጣት ማህበር ነው ወክዬ የመጣሁት። ስሜ አለማያሌ ይባላል። የመንግስት ሰራተኛ ነኝ። በያለንበት አካባቢ በምናገለግልበት ቦታ በምንኖረው ህብረተሰብ መሀል የተለያዩ ጥያቄዎች ተሰባስበው ወደዚህ የአጀንዳ ሀሳቦች እንድናመጣ ቀድሞ ተነግሮናል። ያለንበት ደረጃስ ምንድን ነው? ችግሩ ወደ ምን ብንሄድ ምን ሀሳብ ብንይዝ ነው መፍትሄ የሚያመጣ የሚል ሀሳብ ሳነሳ ጥያቄ ሳሰባስብ ነው የቆየሁት። ይህን ጥያቄ እንግዲህ ይዤ መጥቻለሁ። እንደ መንግስት ሰራተኛ ሞቶ ለመግባት ፍላጎትህን ለመጠየቅ የተረጋጋ ሀገር ያስፈልገናል፣ መጀመሪያ ደረጃ ማለት ነው። ያንን እናጸናና እግረ መንገዱን ደግሞ ሲቪል ሰርቫንቱ ምን ያስፈልገዋል የሚለውን ነገር በአጀንዳ መልክ እንዲያዝልን የምናደርገው ሂደት ይኖራል ብለን እናስባለን። ምን አይነት ችግሮች እንዳሉ፣ ምን መደረግ እንዳለበት፣ እንዴት በጋራ መፍታት እንዳለብን አንዳንድ ጥያቄዎች ተነስተው እነሱ ደግሞ ተሰብስበው ወደዚህ የመጡበት ሁኔታ አለ። አሁንም ደግሞ ያንን ነቅዘን ለማውጣት ነው። ችግሮቻችን ከመፍትሄዎቻችን ሊበልጡ አይችሉም እና እያንዳንዱ ችግር እያንዳንዱ መፍትሄ አለው። ስለዚህ ችግሮችን ዛሬ ከዘረዘር ልብ ለልብ ከተመካከር እውነት ሁሉም በእውነተኛ ስሜት ካመነጨ ከልቡ ካመነጨው መፍትሄዎች ከኛ ቁጥጥር በላይ ስለማይሆኑ ችግሮች ከኛ ቁጥጥር በላይ ስለማይሆኑ መፍትሄዎቻችን በጣም ይገኛል ብዬ አስባለሁ። እስካሁን ባለው ሂደት ጥሩ ነው ማለት ፈልጋለሁኝ። ነገር ግን የአንድ ጊዜ ሁኔታ መሆን የለበትም። አጀንዳው ራሱም ከመጣ በኋላ ምን ያህል እስከ መጨረሻ ድረስ መቅረብ ቻለ የሚለውን ማየት አለብን። ጦርነትም እኮ ዋጋ መጨባበጥ ነው። መጨረሻ ላይ ወጣት ትገብራለህ፣ አላስፈላጊ ነገር ዋጋ ትከፍልና
መጨረሻ ላይ እንደማዋጣ ስታቅ ወደ ሰላም ተመጣለ ያ ከመሆኑ በፊት ግን መነጋገር ልዩነቶችን ማጥበብ ወደ መሐል መምጣት የኔ ብቻ የሚለውን አሳሰብ አስወግዶ የኛ የሚል አሳሰብን ማዳበር ቢቻል እኔ እንደ አንድ ዜጋ እንደ አንድ ኢትዮጵያዊ ሀገሬን እንደምወድሰው ያንን አድቫይዝ አደርጋለሁ እያንዳንዱ ህብረተሰብ ተወክለን ከመምጣታችን አንፃር ኃላፊነታችን እንደምንወጣ ቀድመም ደግሞ መጀመሪያ ላይ በጸሎት ተከፍቶ እያንዳንዳችን ደግሞ ቃል ገብተን ስለነበረ በቃላችን መሰረት ተገኝተን ከልብ የመነጨ ሀገራዊ ፍቅር ለማምጣት በመከከሩ ከፍተኛ የሆነ ውጤት ይመጣል ይያስባሉ መንግስት ከሌላውም ያው ከተቃዋሚውም በጫካ ካሉትም እዚህ ካሉትም ጋር ተግባብቶ ይሄ ያላግባብ የሚወሰዱ አንዳንድ ነገሮች አሉ ለምሳሌ በጅምላ ፈሳ አለ ለምን ደም ይታፈሰሶ የሰው ልጅ ሰርቶ የሚበላበት ሀገር እንድትሆን እንጠብቃለንና ከዚህ አሁን እኔ ይሄ ሁሉ ተቀርፎ ለወደፊት በሰላም እንኖራለን የሚል አመለካከት ነው ለኔ ግግር ለመከክር ሙሉ ባንታ ዱናን መካ በየአካባቢው ሴቶችም ወንዶችም ሌሎችም የህብረተሰብ አካላት እየተሰበሰቡ የሚነጋገሩት መግባባትን ፈልገው ነው ሶ ይሄም ነው ያሳያል የኛን ፍላጎት ያሳያል ፍላጎት ካለ ደግሞ ውጤት የማምጣቱ ነገር ጊዜ ውስጥ ይሆናል እንጂ ይመጣል በእያምናለሁ አገራችን ሰላም የምታገኝበት ልዩነታችን ጠቦ አንድነት የሚመጣበትን እና ህብረተሰቡ በሄደበት ሰርቶ የሚበላበትን ይገኛል ብዬ ነው ማምነው አገር ሰላም እንድትሆን አንድነቱ አበቃ ጠንካራ ኢትዮጵያ እንድትሆን የኛ አንድነት ያስፈልጋልና ሰላማችን እንዲበዛልን ነው በጫካሉ ወንድሞቻችንም እኛም እዚህ ያለነውም ከተማ ውስጥም ኖረም አንድ ላይ ሁሉንም እንወጣ ምን ገባባት እንድንሆን ነው ምኞቴ ልጆቻችን መከራ የበዛባት ሀገር ውስጥ ማደግ የለባቸው እኛ የከፈልነው ሁለት ፊት ያወጣነው ይበቃናል የተረጋጋች ያደገች በመነጋገር መታመን ሀገር እንድትኖረኝ እሻለሁ እኔ እንደዚህ ጋር ማለት ነው ተመልሰናል ተመልካቾቻችን ቀደም ሲል የተከታተልነው በውይይቱ የመጀመሪያ ቀን ከመከክሮ ተሳታፊዎች ጋር የነበረንና አጠር ያለ ቆይታ ነበር እንግዲህ እነዚህ ተሳታፊዎች ለሶስት ቀናት ከመከሩ በኋላ በሶስተኛው ቀን ደግሞ የፖለቲካ ፓርቲዎችን ጨምሮ የተለያዩ አደረጃጀቶች በዚሁ በአድዋ ድል መታሰቢያ ስለሂደቱ በኮሚሽኑ ገለጻ ተደርጎላቸው ነበር ኤርሚያስ እንግዲህ በዚህ መድረክ አንተም ተገኝተ ነበር እስቲ ሂደቱ ምን ይመስል ነበር ይሄኛው በሶስተኛው ቀን የተደረገው መርሃ ግብር በዋናነት ከዛ ቀደም ብለን የተመለከትነው ዘገባ እንደሚያሳየው የተለያዩ የህብረተሰብ ክፍሎች የሀገራዊ ምክክር ኮሚሽን በነገራችን ላይ በዚህ የምክክር ሂደት ላይ እንዲሳተፉ 11 አይነት የህብረተሰብ ክፍሎችን መርጧል ሴቶችን ወጣቶችን የደጥበባት ባለሙያዎችን አካል ጉዳተኞችን እንደዚህ የመሳሰሉ 11 አይነት የህብረተሰብ ክፍሎችን በተቻለ መጠን አሳታፊነቱን ከፍ ለማድረግ በሚል ሳቤ ከ11 አይነት የህብረተሰብ ክፍሎች ነው የተወጣጡ ተወካዮች ናቸው እንዲገኙ የተደረገውና በተከታተልነው ዘገባ ላይ ከነዚህ የህብረተሰብ ክፍሎች የተወጣጡ አካላት ነበሩ የመጀመሪያው መድረክ ያዘጋጁት ይሄ በሶስተኛው ቀን ላይ ደግሞ የተዘጋጀው መድረክ በተደራጀ ሁኔታ የሚንቀሳቀሱ አካላት የፖለቲካ ፓርቲዎች ሲቪክ ማህበራት የሙያ ማህበራት እነዚህ የመሳሰሉት አካላት ደግሞ በዚሁ እንደቀደመው በተመሳሳይ መልኩ ስለ ምክክሩ ሂደት ወደፊት ስለሚ ካሄዱት ሁነቶች ከምክክሩ ጋር በተያያዘ ገለጻ ተደርጎላቸዋል በዋናነት የአገራዊ ምክክር ኮሚሽን ዋና ኮሚሽነር በዚህ ስነ ስርዓት ላይ የገለጹት ነገር ምንድነው የምክክሩ አጀንዳዎች ከህብረተሰብ ወይም ከፓብሊኩ ከህዝቡ የሚመጣ ብቻ ሳይሆን ከልሂቃንም የሚመጣ እንደሆነ እነዚህ በፖለቲካ ፓርቲዎች ሲቪክ ማህበራት እና የሙያ ማህበራት እንደ ልሂቃን ነው የሚቆጠሩትና ከነሱም የሚመጡ አጀንዳዎች ከህብረተሰቡም የሚመጡ አጀንዳዎች በአንድ ላይ ሆነው ነው የአዲስ አበባን አጀንዳዎች ነጥረው በሚወጡበት ሂደት የሚካተቱበት ሁኔታ የሚፈጠረው የሚል ነገር ገለጻ አድርገዋል በምን አይነት መልኩ
ከህብረተሰብ ክፍል ተወካዮች ጋር ሆኖ በጋራ አጀንዳ እንዴት እንደሚቀርጹ ምን አይነት የቡድን ውይይቶች እንደሚኖሩ ገለጻ የተደረገበት ሁኔታ ነው የነበረው በዚህ ዕለት። እንግዲህኛም በዚህ ሁነት ላይ ተገኝተን የተለያዩ አደረጃጀቶችን የሚወክሉ ፖለቲከኞችን የቀድሞ ፖለቲከኞችን ማሁንም በፖለቲካ ውስጥ ያሉ ሰዎችን አነጋግረናቸው ተሳታፊዎችን አነጋግረናቸው ነበርና በዋናነት ሁለት ጉዳዮችን ነው ያነሳነው። ከዚህ ከሀገራዊ ምክክር ጋር በተያያዘ የሚነሳ በዓለም አቀፍ ደረጃ የሚነሳ የተለያዩ ሀገራት ላይም ያሉ ልምዶችም የሚጠቀሱበት ጉዳይ አለ። እንግዲህ ሀገራዊ ምክክር ሁሉም ሀገር የሚጠቀምበት ተመሳሳይ ፎርሙላ ያለው ነገር አይደለም። ሁሉም ሀገር እንደራሱ የፖለቲካና እንደራሱ የታሪክ አውድ እንደ መፍታት እንደሚፈልገው ችግር የራሱን መንገድ ቀርጾ የሚጠቀምበት ነው። ሁለት አይነት የምክክር መንገዶች አሉ። አንዳንድ ሀገሮች የፖለቲካ ሊቃን ብቻ የሚሳተፉባቸው የሚነጋገሩባቸው የምክክር ሂደቶች አሉ። አንዳንድ ሀገሮች ላይ ደግሞ ሰፊ ህዝብ በተወካዮቹ አማካይነት የሚሳተፍባቸው ሂደቶች አሉ። ኢትዮጵያ ሁለተኛውን መንገድ ነው የመረጠችው። እዚህ ሀገር የተለያዩ ፖለቲካ ተንታኞች፣ የሚዲያ ሰዎች፣ ፖለቲከኞች የኢትዮጵያ የፖለቲካ ችግር የመነጨው ወይም ችግሩን የፈጠሩት የፖለቲካ ሊቃን ስለሆኑ ተመካክረው የመፍትሄ አቅጣጫ ማስቀመጥ ያለባቸው የፖለቲካ ሊቃኑ ናቸው። የህዝቡ መወያየት ያን ያህል ትርጉም የለውም የሚሉ ወገኖች አሉ። ከዛ በተቃራኒ ደግሞ በፍጹም ህዝቡም በህዝቡ መካከለም በጊዜ ሂደት የተፈጠሩ መሰረታዊ ጉዳዮች ላይ የሚነሱ ልዩነቶች ስላሉ ህዝቡም በእነዚህ ላይ ተመካክሮ ከመግባባት ላይ መድረስ አለበት የሚሉ ወገኖች አሉና በዋናነት እነዚህን ፖለቲከኞች የጠየቅናቸው ስለዚህ የሊቃንና የህዝብ ውይይት ስለሚለው ጉዳይ ነው። በሁለተኛነት ከዚህ ከሀገራዊ ምክክር ሂደት ጋር እኛ ሀገር የሚነሳው ምክክሩ እየተካሄደ ያለው በግጭት አውድ ውስጥ ከመሆኑ ጋር የሚያያዝ ነው። አሁን ኢትዮጵያ ውስጥ በተለያየ ቦታ የመሳሪያ ትግል የሚያደርጉ አካላት አሉ። እነዚህ አካላት ባሉበት እየተንቀሳቀሱ ባሉበት ሁኔታ ምክክር ማድረግ ተገቢ ነው ተገቢ አይደለም የሚል ክርክርም አለ። እነዚህ በጫካ ውስጥ ያሉ የነፍጥ ትግል እያደረጉ ያሉ አካላት ደግሞ እንዲሁ የምክክሩ ሂደት አካል መሆን አለባቸው የሚሉ ወገኖች አሉ። አንዳንድ ወገኖች እንዲያውም ምክክሩ ስኬታማ መሆን አለመሆኑን ራሱ ከነዚህ አካላት መሳተፍ አለመሳተፍ ጋርም ያያይዙታል እና የተኩስ አቁም ተደርጎ እነዚህ የትጥቅ ትግል የሚያደርጉ አካላት ወደ ሂደቱ ገብተው መሳተፍ አለባቸው የሚሉ ወገኖች አሉ እና በዋናነት በሁነቱ ላይ ያገኘናቸውን የተለያዩ የፖለቲካ ሰዎች የጠየቅናቸው እነዚህን ጉዳይ በተመለከተ ነው። መልካም እንግዲህ ተመልካቾቻችን ስለ ሀገራዊ ምክክር ኮሚሽን ያካሄደ ስላለው የምክክር ሂደት ነው እያነሳን ያለ ነው። በሳምንቱ ይህንን ጉዳይ በተለያየ አቅጣጫ የተለያዩ ተሳታፊዎችን በማሳተፍ እንዲሁም በመጠየቅ ወደ እናንተ ስናደርስ ነበር። አሁን ደግሞ የፖለቲካ ሊቃኖች በዚህ ጉዳይ ላይ ምን አሉ የሚለውን በሳምንቱ ያሳየናችሁን መልሰን እናስመለክታችኋለን። እኔ ማቆ የፖለቲካ የኢትዮጵያ የፖለቲካ ዘመናዊ ህይወት ውስጥ እንደዚህ የተለያየ አስተሳሰብና የተለያየ የፖለቲካ አቋም ሊኖራቸው የሚችል ክፍሎች አንድ ላይ ተገናኝተው ለሀገር የሚበጀውን በውይይት ችግራችንን በመነጋገር እንፍታው እንጂ ከዛ ውጪ የሚከደበት መንገድ ሀገርም ይጎዳል ህዝብም ይጎዳል ብለዋም ነው። እንዲህ አይነት ለመጀመሪያ ጊዜ በኢትዮጵያ ታሪክ ውስጥ ይደረግ የዚህ አካል በመሆኔ በጣም ነው ደስ ያለኝ እና ተገቢም ነው። ሌላ መንገድም የለንም። ሌሎችን በሙሉ ሞክረናቸዋል። የትኛውን መንገድ ሰላምም አልሰጠንም ሀገርም አላለማም። የዚህን ሂደት አላማ ከሚገልጹ ገለጻዎች ማንም ሰው ሊረዳ የሚችለው እዚህ የመጣ በጥሞና የሌላውን ሐሳብ አክብሮ የራሱንም ሐሳብ በጨዋነት አካፍሎ ለመግባባት የመጣ ነው ብዬ አምናለሁ። ይሄ ነው የውጤታማነት ትልቁ መሰረት። ይሄ ነው በኔ እምነትና በኔ ተስፋ ደግሞ መግባባት ወደ መስማማት ቢያሸጋግር እጅግ ውጤታማ ነው። እኔ በኢትዮጵያ አብዮት ተሳትፎ ውስጥ ያደኩ ፖለቲከኛ ነኝ። አብዮት ማለት
አመጽ ነው። አመጽ ማለት የጠመንጃ ትግልም አስፈላጊ ሆኖ ከተገኘ ማንሳት ነው። በዛ ሂደት ውስጥ የተደረጉ ሙከራዎች አሉ። ነገር ግን እነዛ ሙከራዎች ያንን የምንፈልጋትን ኢትዮጵያን አላመጣም። እንደውም ምናልባት በሂደት ነገሮች እየባሱ ነው የመጡት። ስለዚህ እኔ በመሰረቱ ወደ ምክክር መምጣት ያለ መምጣት ጉዳይ ብቻ ሳይሆን በአጠቃላይ የአገርን ችግር ተወያይቶ በውይይትና በምክክር በጣም ዲሞክራሲያዊ ስርዓት በሰፈነበት ሁኔታ ሁሉም ሀሳቡን እንዲሰጥ እድል ሰጥቶ ጦርነት የሚቆምበት መንገድ መፈለግ አለበት። በአጠቃላይ እነዛ አካላት የዚህ አካል ተሳታፊ ቢሆኑ ደግሞ ጥሩ ነው እንጂ ለእኔ በኢትዮጵያ ውስጥ እርስ በርስ በመገዳደል የፖለቲካ ለውጥ ይመጣል ብለው የሚያስቡ ክፍሎች ካለፈው የኢትዮጵያ ታሪክ መማር አለባቸው። የሀገሩ ባለቤት ህዝብ ነው። ችግር ቀማሽም ደግሞ ህዝብ ነው። ስለዚህ በዋናነት ህዝቡ መሳተፍ አለበት የሚል እምነት ነው ያለኝ እኔ። ልክ ነው፣ ህዝቡ ምንም ግጭት የለበትም። ግን ኤሊቶች በሚፈጥሩት ችግር ግን አለ፣ ችግር ውስጥ ነው ያለ ነው። እነዚያ ኤሊቶች ደግሞ የታሪክ ሽሚያ አለ፣ የታሪክ ቅራኔ አለ። እነዚህ እያደረጉ ያው ታሪካችን የሚያሳየውም እሱ ነው። እሱን ደግሞ ችግሮች ሲፈቱ ደግሞ በጉልበት ነበር የምንፈታው። ስለዚህ ኤሊትም መሳተፍ አለበት፣ በዋናነት ግን የኢትዮጵያ ህዝብ ራሱ ነው መሳተፍ ያለበት የሚል እምነት ነው ያለኝ። አንደኛ ግጭት ዝም ብለህ አትመርጠውም። አሁን የሚዋጉ ኃይሎችም ምክንያት አላቸው። አገራቸውን ህዝባችን በዚህ እንጠቅመዋለን ብለው ስለሚያስቡ ነው። ግን ትክክል አይደለም። በኢትዮጵያ ታሪክ ውስጥ ካየኸው በጉልበት የተፈታ ችግርም የለንም። በጉልበት ደግሞ ችግርም ዘላቂ መፍታት አትችልም፣ በዘላቂነት መፍታት አትችልም። ይሄ መረዳት አለባቸው። በዚህ ላይ ደግሞ መንግስትም ቁርጠኛ መሆን አለበት። ለምሳሌ ልዩነቶች አሉ። እነዛ ፖለቲካዊ ልዩነቶች በጉልበት እንፈታለን ብሎ ከማመን በውይይት እንፈታቸዋለን ብሎ ማመን፣ ስለዚህ በሩ መንግስት መክፈት አለበት። እነሱም ለዚህ ሬዲ መሆን መቻል አለባቸው። ያ ኤሊቱ የሚፈታው ችግር ቢሆን ኖሮ እስካሁን ይፈታ ነበር ነው። በእርግጥ ኤሊቱ የፈጠረው ችግር ኤሊቱን ካገኘው በላይ ህዝቡን ነው ያገኘው። ለምን? ህዝብ ስልጣኑን እየተጠቀመ አልነበረም ወይም ተቀምቷል። ስለዚህ ኤሊቱ የወሰነው ነገር ወደ ህዝቡ ይወርዳል። ኤሊቱ የፈጠረው ግጭት ይሁን ጦርነት ይሁን የሚሞተው የደሃው ልጅ ነው አይደል እንዴ? ስለዚህ በዛ አግባብ መቀጠል አንችልም። ኤሊቱን ወደፊት የሚያመጣው ህዝብ ነው። መንግስት የሚያደርገው ህዝብ ነው። ስለዚህ መንግስት ህዝባዊ ኃላፊነቱን የተሰጠውን በተጠያቂነት መንፈስ ካልተወጣ ህዝቡ መጠየቅ መቻል አለበት። ፖለቲካ ፓርቲዎች ደግሞ ፕሮግራሞቻቸውን ደግሞ ተለዋጭ ሀሳቦቻቸውን እንደ ማኒፌስቶም ሲያወርዱ ህዝብ ጉዳይ ብሎ ሰምቶ ይሄ ይጠቅመኛል ይሄ አይጠቅመኝም ብሎ መለየት ካልቻለ ኤሊቶቹ ያንን አጋጣሚ ይጠቀማሉ። በዛ መልክ ነው የሄደው። አሁን ግን ኤሊቶችም እንደ ህዝብ አካል ሆነው ከህዝቡ ጋር ሆነው ችግሩን አይተው መሬት ላይ ደግሞ ችግር እየደረሰበት ያለው ከማንም በላይ ዋጋ እየከፈለ ያለው ህዝብም ይሄ ነው ችግሬ፣ ባለመነጋገሬ ጉዳዬ ነው ብዬ ባለቤት ባለመሆኔም የደረሰብኝ ችግር አለ የሚል ለይቶ ወደ መፍትሄው መምጣት አለበት። ስለዚህ ኢንክሉሲቭ የሆነ እነሱን ያላካተተ ነገር ኢንክሉሲቭ ያልሆነ ነገር አይፈታውም። ቢመች ኖሮ እና እንደው ቢያድለን ኖሮ ጦርነቱ ሳይጀመር ጀምረን ቢሆን ጥሩ ነበር። ወይም ደግሞ ተደራድረንም መንግስትና ታጣቂዎችም ተደራድረው ሰላም ሪሌቲቭ ሰላም ተፈጥሮ ወደ ድርድሩ ብንሄድ ጥሩ ነበር። ግን አሁን ማየት ያለብን በእኛ ኮንቴክስት ነው። ለሱ አልታደልንም። ጦርነቱ ውስጥ ሆነን ደግሞ ግብ አፓርገን መቀጠል አንችልም። መፍትሄው ላይ መስራት አለብን። ስለዚህ እያደረግን ያለነው ነገር ጦርነቱ እንዳለ ሆነም ህዝብ ወደ ንግግር ይምጣና ለዚህም መንገድ ይፈለግ። ያ ዋስትና ሰጥቷቸው መተው ዋስትና ተሰጥቷቸው ላይክ መንግስት ለምሳሌ ጊዜያዊ የጦርነት ይሄ የተኩስ ነገር እንዲቆም ተደርጎ በሁለቱም ስምምነት ሁለቱም ሪስፖንሲብል ናቸው
በህዝቡ ላይ ያለ ጫና ታይቶ ወደሚነጋገሩበት መምጣት ይቻላል። ደግሞ በተወካዮቻቸው በኩል መጥቶ እንደገና አሁንም ዋስትናው እንዳለ ሆኖ በዛ መከተል ይቻላል። ነገር ግን አልችልም ብሎ መቀመጡ እንደ ሀገር አሁን እየተገዳደለ ላለው ወንድማማች አይበጅም። ስለዚህ ግድ ሆኖ ብንጀምረናል በእኛ ሀገር ኮንቴክስት ልናየው ይገባል። ተመልካቾቻችን እየተከታተላችሁ ያላችሁት የቀዳሚ አዲስ ነገራችንን የአገራዊ ምክክር ሂደት ጉዳይን የተመለከተ መርሃ ግብራችንን ነው። እንቀጥላለን። ኤርሚያስ፣ ይህንኑ ሂደት በተመለከተ ዛሬ እየተካሄደ ያለ ሂደት አለ፣ እስቲ ስለሱ አንዳንድ ነጥቦችን እናንሳ። ዛሬ እንግዲህ የአገራዊ ምክክሩ አራተኛ ቀን ነው። ዛሬ ጠቅላይ ሚኒስትሩ በሚገኙበት ከሁለቱ የህብረተሰብ ክፍሎች ወይም ከሁለቱ ቡድኖች አንደኛው ቡድን የተለያዩ አደረጃጀቶች ፖለቲካ ፓርቲዎችን ጨምሮ ያሉበት አለ። ሁለተኛ ደግሞ ከተለያዩ የህብረተሰብ ክፍሎች የተወከሉ ተወካዮች የሚገኙበት ስብስብ ጠቅላይ ሚኒስትሩ በተገኙበት በይፋ የአዲስ አበባ የአጀንዳ ማሰባሰቢያ መርሃ ግብር በይፋ የሚከፈትበት መርሃ ግብር ይከናወናል። እንግዲህ ይህ ክንውን ለመገናኛ ብዙሃን ክፍት አይደለም። እኛን ጨምሮ ሌሎች መገናኛ ብዙሃን በዚህ መርሃ ግብር ላይ ተገኝተን ሽፋን ለመስጠት አልቻልንም። ሆኖም ትናንትና በቡድን ሲከናወኑ የነበሩ የምክክር ሂደቶች ተጠናቀው እያንዳንዱ ቡድን የራሱን አጀንዳ በቃለ ጉባኤ ለይቶ የያዘበት ሁኔታ ነው ያለው። ስለዚህ ከተለያዩ የህብረተሰብ ክፍሎችና ከተለያዩ አደረጃጀቶች የወጡ አካላት በሚገኙበት ጠቅላይ ሚኒስትሩ ይህንን የአዲስ አበባ በአዲስ አበባ ደረጃ ያለውን የሀገራዊ ምክክር ሂደት በይፋ የሚያስጀምሩበት ሁኔታ ነው የሚኖረው። እንግዲህ አዲስ አበባ ሁላችንም እንደምናውቀው የኢትዮጵያ የፖለቲካም የኢኮኖሚ ማዕከል ስለሆነች ይሄ የምክክር ሂደት አዲስ አበባ ላይ የሚኖረው ጥሩም መሆን የመሳካትም ያለመሳካትም ሁኔታ በሌሎች ክልሎችና በድሬዳዋ ከተማ አስተዳደርም ለሚደረጉ ሂደቶች በጣም ወሳኝ ነው ተብሎ ነው የሚታሰበው። እንግዲህ ይሄ ሲጠናቀቅ ግንቦት 21 ነው የጀመረው። ይሄ አጠቃላይ አዲስ አበባ የአጀንዳ ማሰባሰብ መድረክ ግንቦት 21 ነው የተጀመረው፣ እስከ ግንቦት 27 ድረስ ይቀጥላል። ግንቦት 27 አዲስ አበባ በአገራዊ ምክክር ጉባኤ ላይ ይዛ የምትቀርባቸውን ዋና ዋና አጀንዳዎች ለይታ አጠናቅራ የምታጠናቅቅበት ጊዜ ነው የሚሆነው ማለት ነው። እስከ ግንቦት 27 ይሄ ሁነት ነው የሚቀጥለው ማለት ነው። ዛሬ ጠቅላይ ሚኒስትሩ በተገኙበት ከተለያዩ የህብረተሰብ ክፍሎች የተወከሉ ተሳታፊዎችና የተለያዩ አደረጃጀቶችን የወከሉ ተሳታፊዎች እንዲሁ በአንድ ላይ የሚገናኙበት እንዲሁም ጠቅላይ ሚኒስትሩ ደግሞ በዚሁ ጉዳይ ላይ የተለያዩ መልእክት የሚያስተላልፉበት ፕሮግራም ይሆናል ብለን ነው ምንገምተው። በዚህ መርሃ ግብር ላይ ዝግጅት ክፍላችንን ጨምሮ መገናኛ ብዙሃን ለመገኘት አልቻልንም። ለመገናኛ ብዙሃን ዝግ ነበር ይሄ ፕሮግራም ማለት ነው። ስለዚህ ይሄንን ፕሮግራም በተመለከተ መረጃውን በመናገኝበት ጊዜ ወደ ተመልካች የምናደርስ ነው የሚሆነው። መልካም ኤርሚያስ፣ እንግዲህ ይህንኑ የአራተኛ ቀን ውሎ በቀጣይ የአዲስ ነገር መርሃ ግብራችን ወደ እናንተ እናደርሳለን። ተመልካቾቻችን፣ የሀገራዊ ምክክር ሂደትን የተመለከተ የቅዳሜ አዲስ ነገር ዝግጅታችን እንደቀጠለ ነው። ኤርሚያስ እስካሁን የነበሩትን መረጃዎች እንግዲህ ጠቅለል አድርጎ ሲነግረን ቆይቷል። ከኤርሚያስ ጋር እዚሁ ጋር እንሰናበታለን። ስለ ሌሎች የምክክር ሂደቶች ለማውራት ደግሞ ከሌላው ባልደረባችን አቤል አበበ ጋር ተመልሰን እንመጣለን። No.
እንስማው በል አንተም አውራው አው ኑና ንመካከ ተመልሰናል ተመልካቾቻችን አቤል እንኳን ደህና መጣ እንኳን ደህና ቆይሽኝ ወጭ እንግዲህ ዛሬ ስለ ኢትዮጵያ ሀገራዊ ምክክር ሂደት ነው እየተነጋገርን የምንገኘው እስኪ ባንተ በኩል ደግሞ የፊታችን ማክሰኞ የሚጠናቀቀው ያጀንዳና የተሳታፊዎች ለየታ መርሃ ግብር ምን ይመስላል የሚለውን ሂደቱን እስካሁን ድረስ የተከታተልከውን ባንተ በኩል ምን አለ እስቲ እሱን አመሰግናለሁ ውቢት እንግዲህ ይሄ ሂደት በጣም ረጅም የሚባል ጊዜ የፈጀ ሂደት ነው በርግጥ በሌሎች ሀገራትም ከዚህ የረዘመ ጊዜ የሚፈጅበት ሁኔታ እንዳለ ይታወቃል ነገር ግን የኢትዮጵያ ሀገራዊ ምክክር ስራውን ከጀመረ ወደ 2 አመት ከአራት ወር አካባቢ ይሆናል ይሄ 2 አመት ከአራት ወር እንግዲህ በበርካታ ስራዎች ያለፈ ጊዜ እንደሆነ ነው ኮሚሽኑ የሚናገረው የመጀመሪያው ኮሚሽኑ ስራ የነበረው የማደራጀት ስራ ነው ተቋሙን ምን አይነት ቅርጽ ይኖረው የሚለው ላይ ተጨንቆ የማደራጀት ስራ አንዱ ጊዜ ፈጀ ሂደት እንደነበረ ነው ኮሚሽኑ የሚያስረዳው ከዛ በኋላ ደግሞ ተቋሙን ከማደራጀት በኋላ ደግሞ እንዴት ባለ መልኩ ሀገራዊ ምክክሩን እናካሄድ የሚለው የአሰራር ስርዓት የመዘርጋት ሂደትም ደግሞ እንደዚሁ ረጅም ጊዜ ፈጀ የኮሚሽኑ ሂደት ነበረ እነዚህ ሂደቶች እንግዲህ ተደምረው ወደ 2 አመት ከአራት ወር አካባቢ የሚሆን ጊዜ ወስደዋል እንደ ሂደት ካየነው ኮሚሽኑ የሚያልፈባቸው ሂደቶች 5 ሂደቶች ናቸው እነዚህ ሂደቶች በመጀመሪያው ሂደትም የሆነው ተሳታፊዎችን ማን በምን ጉዳይ ላይ አስተያየት ለመስጠት መሳተፍ አለበት የሚለውን የመለየት ሂደት ነበረ እሱን ሂደት እንግዲህ በበርካታ ክልሎች ላይ አካሂዷል በከተማ አስተዳደሮችም አዲስ አበባና ድሬዳዋን ጨምሮ አካሂዷልና ይሄ ሂደት ግን ሁሉም ጋር በተሟላ መልኩ የተካሄደ ነው ማለት አይቻልም ለምሳሌ ትግራይ ክልልን ብንወስድ ከመጀመሪያው ጀምሮ አሁን እስከ ተደረሰበት ምዕራፍ ድረስ ያለውን ሂደት ትግራይ ክልል በነበረበት ጦርነት ምክንያት ማካሄድ አልቻለም ግን የአማራ ክልል አሁን ጦርነት ውስጥ ያለው የአማራ ክልል በተወሰነ መልኩ ሂደቱን ጀምሮ ነበር ግን ሙሉ ለሙሉ መግፋት አልቻለም እሱም እንደምናውቀው አገሪቷ አሁን ባለችበት የጸጥታ ችግር ምክንያት እየተቋረጠ ነው ከነዚህ ሁለት ክልሎች ውጭ ያሉት ክልሎችን ግን በመዛወር ማን እንዴት ህዝቡን ይወክል የሚለውን የመለየት ሂደትን ኮሚሽኑ ሲያካሂድ ነበር እንግዲህ ይሄ ሂደት ከተጠናቀቀ በኋላ እንግዲህ ወደ ሁለተኛው ወይንም ደግሞ አጀንዳዎች የሚለዩበት ምዕራፍ ላይ ነው የተገባው ይሄ አጀንዳ መለያ ምዕራፍ ማለት እንግዲህ ህብረተሰቡ የኔ የሚላቸውን አጀንዳዎች እያወጣ ለኮሚሽኑ የሚሰጥበት ሂደት ነው እሱን ሂደት ለማካሄድ እንግዲህ በእነዚህ ክልሎችና የከተማ አስተዳደሮች ላይ ለማካሄድ የመጀመሪያው ምዕራፍ ነው አሁን አዲስ አበባ ተጀምሮ ያያየናል ነው ከአዲስ አበባ ስንነሳ እንግዲህ ከግንቦት 21 እስከ ግንቦት 27 ድረስ ለ7 ቀናት የሚዘልቅ ሂደትን ያዘ ነበር ይሄ የኮሚሽኑ የአጀንዳ ለየታ ምዕራፍ በዚህ አጀንዳ ለየታ ምዕራፍ ውስጥ እንግዲህ አጀንዳ ብቻ አይደለም የሚለየው ከአጀንዳ በተጀማሪ ማን አዲስ አበባን ይወክላል የሚለውም በዚህ ሂደት ውስጥ ነው ነጥሮ የሚወጣው ስለዚህ እነዚህን ሁለት ነገሮች ለማሳካት የሚደረግ ሂደት ነው በዚህ ሂደት ውስጥ እንግዲህ የሚሳተፉት የህብረተሰብ ክፍሎች ወደ 11 የሚጠጉ የህብረተሰብ ክፍሎች ናቸው እነዚህ የህብረተሰብ ክፍሎች የሚይዙት የሰው ቁጥር ወደ 1700 አካባቢ የሚጠጋ ነው እነሱ አንድ ላይ ሆነው ለ3 ቀናት ሲመክሩ ነበር ህብረተሰቡ ምን አይነት አጀንዳ አለው እነዚህ 11 ክፍሎች የምንላቸው ሴቶች አሉበት መምህራን አሉበት የመንግስት ሰራተኞች አሉ የግል ሰራተኞች አሉ እንደዚህ ያለ 11 የሚጠጉ የህብረተሰብ ክፍሎች ከመከሩ በኋላ እነሱ በ3ኛው ቀን ላይ አጀንዳቸውን ወደ አንድ የማምጣት ሂደት አለ በቡድን ተከፍለው ነው የሚወያዩት ቡድኖቹም ደግሞ በደንብ ሐሳብ ለመስጠት እንዲመች በሚል ወደ ንዑስ ቡድን ይከፈላሉ ከዛ በኋላ እነዚህ ሐሳቦች ተጠምረው የነዚህ ማህበረሰብ ክፍሎች አንድ ላይ ያላቸው አጀንዳ ምንድነው ወደ አገራዊ ምክክሩ እንዲሄድ የሚፈልጉት አጀንዳ ምንድነው የሚለው እዛ ጋር ነው በ3ኛው ቀን ላይ ነው የሚለየው ይሄ 3ኛው ቀን ላይ የሚደረገው ሌላ ተጨማሪ ሂደት ምንድነው እነዚህ የህብረተሰብ ክፍሎች ሙሉ ለሙሉ 1700 ስለሆኑ እነሱን ይዞ ወደ ቀጣዩ ምዕራፍ መሸጋገር አይቻልም ስለዚህ ቀጣዩ ምዕራፍ ላይ የተወሰኑ ተወካዮችን መለየት ያስፈልጋል ማለት ነው ያ ሂደት መሄድ ስላለበት በ3ኛው ቀን ላይ ተወካዮችን የመለየት ሂደት ይኖራል ምርጫ ይኖራል በዚህ ሂደት 121 አካባቢ ተወካዮች ወደ 4ኛው ቀን ውይይት እንዲሸጋገሩ ይደረጋል ማለት ነው በዚሁ በ3ኛው ቀን ጎን ለጎን ደግሞ ሌሎች የአደረጃጀቶች አሉ መንግስት የፖለቲካ ፓርቲዎች የሲቪክ ማህበራት እንዲሁም ደግሞ ተጽዕኖ ፈጣሪ ግለሰቦችን ያዘ ሌላ አደረጃጀት አለ ጎን ለጎን በ3ኛው ቀን እንዲመክር ይሆናል ከኮሚሽኑ ጋር ስለ ውይይቱ ሂደቶች ይነገራል እነዚህ ሁለቱ ቡድኖች ወደ 4ኛው ቀን ሲሸጋገሩ ዛሬ ወዳለንበት ቀን ሲሸጋገሩ ማለት ነው የሚሆነው
የህብረተሰብ ክፍሎችን ወክሎ የመጡ 121 ሰዎች ከዛ የመንግስት ተወካዮች የመንግስት ተወካዮች ስንል ህግ አስፈጻሚውን ህግ አውጪውና ህግ ተርጓሚውን የሚያካትት ነው። ከዛ ደግሞ የፖለቲካ ፓርቲዎች አሉ፣ ሲቪክ ማህበራት እንዲሁም ተጽዕኖ ፈጣሪ ግለሰቦች አምስት ቡድን ይሆኑና እነዚህ ቡድኖች ወደ ውይይት ይገባሉ ማለት ነው። ይዘው የመጡት አጀንዳ አለ። ፓርቲዎችም የፓርቲ አጀንዳ ይዘው ይመጣሉ፣ መንግስትም የራሱን አጀንዳ ይዘው ይመጣል፣ የህብረተሰብ ክፍሎችም የራሳቸውን አጀንዳ ይዘው ይመጣሉ። ስለዚህ እነዚህ አጀንዳዎች ወደ እዛ የሚቀርቡ ይሆናል፣ ወደ አራተኛው ቀን ውይይት ላይ ማለት ነው። አራተኛው ቀን ውይይት ከተካሄደ በኋላ አምስተኛው ቀን ላይ የሚሆነው እንግዲህ እነዚህ አምስቱ አደረጃጀቶች እና የህብረተሰብ ክፍሎች ተወካዮችን ይመርጣሉ። በእነዚህ ሁሉ ሰዎች ውይይት ጉዳዩን አጀንዳውን ነጥሎ ማውጣት አስቸጋሪ ሊሆን ስለሚችል እነዚህ ሰዎች ከመከሩ በኋላ የተሰባሰቡት አደረጃጀቶች አምስት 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 ሰው ከእያንዳንዳቸው ይመረጥና 25 ሰዎች እንዲወጡ ይደረጋል። እነዚህ 25 ሰዎች ናቸው እንግዲህ በቀጣይ የአዲስ አበባን አጀንዳ የሚያደራጁትና የአዲስ አበባን ጥያቄዎች ያነሳሉ ተብሎ የሚታሰቡት ማለት ነው። እነዚህ 25 ሰዎች ማለት አዲስ አበባ ሀገራዊ ምክክር ላይ የምትወክላቸው ሰዎችም ጭምር ናቸው። እነዚህ ሰዎች ልክ በስድስተኛው ቀን ላይ የሚኖራቸው ስራ ምንድን ነው? ተሰባስበው አዲስ አበባ ያሏት አጀንዳዎችን ከእነዚህ ማህበረሰብ ክፍሎች ሰብስበዋል። ስለዚህ የማደራጀት ስራ ይሰራሉ፣ የሚዋሃደውን ያዋህዳሉ፣ በከተማ ደረጃ መመለስ አለበት ብሎ የሚያስቡትን በከተማ ደረጃ እንዲመለስ ያደርጋሉ። ይህን ሂደት ይከተላሉ ማለት ነው። ልክ ስድስተኛው ቀን ላይ ይህንን ካጠናቀቁ በኋላ ወደ ሰባተኛው ቀን ያልፋሉ። ሰባተኛው ቀን ላይ የሚኖረው ሂደት ምንድን ነው? ይህንን ያመጡትን አጀንዳ ለቤቱ መልሰው ያቀርባሉ። ልክ ስድስተኛው ቀን ላይ የከተማ የምክክር ጉባኤ የሚባል ይመሰረታል ስድስተኛው ቀን ላይ። ስለዚህ በሰባተኛው ቀን ለዚህ የምክክር ጉባኤ ይህንን ያቀርባሉ። ምክክር ጉባኤው ሀሳቡን ከነሱ ከሰማ በኋላ አስተያየት ሰጥቶበት መቀነስ የሚገባቸው አጀንዳዎች ተቀንሰው መስተካከል የሚገባቸው ተስተካክለው በሰባተኛው ቀን ላይ አዲስ አበባ የሚኖሯት አጀንዳዎች ለሀገራዊ ምክክሩ የምትፈልጋቸው አጀንዳዎች እነዚህ ናቸው ተብሎ ይወሰንና ይህንን አጀንዳ ለምክክር ኮሚሽኑ ለሀገራዊ ምክክር ኮሚሽኑ የሚያስረክቡበት ሂደት ነው የሚሆነው። እንግዲህ ውቢት በዚህ ጉዳይ ላይ የኮሚሽኑን ባለሙያ አነጋግረናል። የባለሙያውን ሀሳብ መከታተል የምንችል ይመስለኛል። ጥሩ አቤል፣ እንግዲህ ከዚህ በፊት ቀደም ሲል ወደ እናንተ እንዳደረስናችሁ ይህንኑ የምክክር ሂደት በተመለከተ ከኮሚሽኑ ባለሙያ ጋር ያደረግነውን ቆይታ መልሰን እናስቃኛችሁ። እዚህ ያለው ከ1700 የማያንሱ ሰዎች ናቸው በ11 ቦታ ተከፍለው እየተመካከሩ ያሉት። ይህን ሁሉ ሰው ከወረዳ ተወካዮች ወደሚቀጥለው ምዕራፍ ይዘን መሄድ አንችልም። ከፕራክቲካሊቲ አንጻር ማለት ነው፣ ፕራክቲካል ሊሆን አይችልም። ይሄን ሁሉ ሰው ይዘን መሄዱ ተገቢ አይሆንም። ስለዚህ ምንድን ነው ያደረግነው? የወረዳውን 119ኙን ወረዳ ሊወክሉ የሚችሉ አካላትን 11 ቡድኖች እንዲለዩ ነው። ችግሩ እንነጋገር፣ በሩን እንስማማ፣ ከሩቅ አይመጣም እኛን ያስማማ። እያንዳንዱ 11 ማህበረሰብ ክፍል አለ። 11 ማህበረሰብ ክፍል 11 ተወካዮችን ይመርጣል። ስለዚህ ሁሉም ደግሞ ሲመጡ 121 የአዲስ አበባ ከተማ አስተዳደር ውስጥ ያሉ ወረዳዎችን የሚወክሉ የወረዳ ማህበረሰብ ክፍሎች ይሆናሉ ማለት ነው። አንድ ቲም ይፈጥራሉ እነሱ አንድ ላይ ሆነው 11 ቡድኖች የነበሩት ወደ አንድ ይመጣሉ ማለት ነው። አጀንዳቻቸውንም እንግዲህ 11 ቦታ ተከፋፍለው አስቀምጠዋል። በሚገናኙበት ሰዓት ተገናኝተው አንድ የሚያደርጉበት የሴቶች ማህበረሰብ ክፍል፣ ወጣቶች፣ የመንግስት ሰራተኛ፣ ነጋዴ ማህበረሰብ ክፍል አንድ ላይ በተለያየ ያመጡትን ይዘው የመጡትን አጀንዳ ሀሳቦቻቸውን በአንድ ላይ ተመካክረው አንድ መሆን ያለባቸውን አንድ የሚያደርጉበት ሃርሞናይዝ የሚያደርጉበት ማለት ነው። ይሁን ይለም ለመስማማት እንግባባ፣ እስኪ እንመካከር። እንግዲህ አምስተኛው ቀን ላይ ምክክር ሂደቱ 7 ቀን ነው የሚፈጀው። አምስተኛው ቀን ላይ እንግዲህ በቡድን ተከፍለው በአምስት ቦታ ተከፍለው ይመካከራሉ ማለት ነው። ከወረዳ ማህበረሰብ ክፍል የመጡት አንድ ቡድን ይሆናሉ። የመንግስት ደግሞ የምንለው አለ፣ የመንግስት ቡድን አለ። በዛ ውስጥ ህግ አውጪውን፣ ህግ ተርጓሚውን፣ ህግ አስፈጻሚውን የሚያካትት ይሆናል። ፖለቲካ ፓርቲዎችም እንዲሁ አንድ ቡድን ይመሰርታሉ። ኢሚነንት ፐርሰናሊቲስ የምንለው ተጽዕኖ ፈጣሪዎች የምንለው ራሳቸውን ችሎ የሚመጡ ሆነው እነዚህ እንግዲህ ሲቪል ሶሳይቲስ ሲቢኦስ ፌዝ ቤዝድ ኦርጋናይዜሽንስ ደግሞ ሌላ
ቲም ይፈጥሩና አምስት ቦታ ተከፍለው አምስተኛው ቀን ላይ ይመካከራሉ። ሲመጡ ግን አጀንዳዎቻቸውን ይዘው ነው የሚመጡት እነዚህ አካላት በሙሉ። ምሳሌ ፖለቲካ ፓርቲዎችን ካነሳን እንደ ምሳሌ 20 ፖለቲካ ፓርቲ የሚሳተፍ ከሆነ በዛ ምክክሩ ላይ 20ውም የራሱን አጀንዳ ይዞ ነው የሚመጣው መጀመሪያ ማለት ነው። ምክንያቱም የራሱን ኮንስቲትዌንሲ አመካክሮ አወያይቶ አጀንዳዎቻችን ምን መሆን አለባቸው የሚለው ላይ ከተስማማ በኋላ የፖለቲካ ፓርቲው ይዞ ይመጣል ማለት ነው። 20ዎቹም እንደዛ ያመጡትን አንድ ላይ ሆኖ ደግሞ ተመካክረው የአዲስ አበባ ከተማ አስተዳደር የአጀንዳ ጉዳዮች እንጂ መሆን አለባቸው የሚሉትን የሚወስኑበት ማለት ነው። አምስተኛው ቀን ላይ ተገናኝተው ሌሎችን ቡድኖች እንደዛው ነው የሚያረጉት። ከሩቃይ መጣም እኛን ያስማማ ምንነጋገር ይቅር መካረሩ ይሻልልም ወይ መመካከሩ። እንደዛ ከሆነ በኋላ ስድስተኛው ቀን ላይ እያንዳንዱ ቡድን ቡድኑን ይዘው የሚቀርቡትን አምስት ሰዎችን ይመርጡና ያንን አጀንዳ ሐሳቦቻቸውን ለፕሌነሪው ያቀርባሉ ማለት ነው። ፕሌነሪ እንግዲህ ስድስተኛው ቀን ላይ ይሰየማል ማለት ነው። ጉባኤው ማለት ነው። የአዲስ አበባ ከተማ አስተዳደር የአጀንዳ ማሰባሰብ ጉባኤ። በዛ ላይ አምስቱን ቡድኖች ጉዳዮቻቸውን የአጀንዳ ጉዳዮቻቸውን ያቀርባሉ፣ ፕሬዘንት ያደርጋሉ። እዛ ላይ አስተያየት ይሰጣል፣ ይሰማሉ። በምክር አገር ትትረስ ቀጥሎ የሚከናወነው ስራ እነዚህ ከእያንዳንዱ ቡድን አምስት ተወካዮችን አስመርጠው ነበር። አምስተኛው ቀን መጨረሻ ላይ ያንን አድርገው ነበር። እነሱ ሰዎች አንድ ላይ ይሆኑና አንድ ላይ 25 ነው የሚሆኑት። እነዚህ የ25 ሰዎች ቲም አንድ ላይ ቁጭ ብሎ ደግሞ አምስት በተለያየ መንገድ የመጡትን የአጀንዳ በምክክር የመጡትን የአጀንዳ ጉዳዮች ወደ አንድ የማምጣቱ ጉዳይ ይሆናል ማለት ነው። እኛን ያስማማ ነጋገር ይቅር መካረሩ ይሻልልም ወይ መመካከሩ። እንግዲህ ከአምስቱ ቡድኖች ነው የመጡት፣ አምስት አምስት ሆኖ የመጡት። እዚህ እንግዲህ እነሱ ካቴጎራይዝ ያደርጋሉ፣ ያደራጃሉ። የማደራጀት ስራ ነው የሚሰሩት። ሶስት መሰረታዊ ነገሮችን ይዘው ነው እንግዲህ የሚያደራጁት፣ ክራይቴሪያዎችን ይዘው ነው የሚያደራጁት። በጣም አስፈላጊ የሚባሉ አስቸኳይ የምንላቸውና ደግሞ ውክልና የብዙ ሰዎች ውክልና ያላቸው በሚል ያከፋፍሏቸዋል ማለት ነው። ካቴጎራይዝ ያደርጓሉ። እነዚህ እንግዲህ እነዚህ 25ቱ ሰዎች ናቸው የካቴጎራይዜሽን ስራ የሚሰራው። ሶ አሁን ያለንበት ምዕራፍ በምክክር አጀንዳን የማሰባሰብ ሂደት ላይ ነው ያለ ነው ማለት ነው። ቀጥሎ እንግዲህ አጀንዳዎች ከተሰበሰቡ በኋላ ወደ ቀረጻ ነው የምንሄደው ማለት ነው። አጀንዳ ይቀረጻል። የአጀንዳ ቀረጻ ደግሞ የሚቀጥለው ምዕራፍ ነው ማለት ነው። ሶስተኛው ምዕራፍ ሆኖ የሚመጣ ነው የሚሆነው። የተወደዳችሁ ተመልካቾቻችን፣ ከወትሮ በተለየ ሁኔታ እዚህ ስቱዲዮ ባልደረቦቻችንን ጋብዘን ስለ አገራዊ ምክክሩ ሂደት ያሏቸውን መረጃዎች እያካፈሉን ይገኛሉ። እንቀጥላለን። አቤል፣ ቀደም ሲል እንግዲህ ስለ ሰባቱ ቀናት ሂደት ያሉን መረጃዎች አድምጠናል። ከምክክር ኮሚሽኑ የአጀንዳ ቀረጻና የምክክር አስተባባሪ ያደረግከውንም ቆይታ ተከታትለን ተመልሰናል። አሁን ደግሞ እንግዲህ ከምክክር ኮሚሽኑ ባለሙያ ባሻገር ተቋሙ ስለሚነሱበት የአካታችነትና ሌሎችም ጉዳዮች እንዲሁ ከኮሚሽነር አምባዬ ውጋቶ ጋር ተነጋግረህ ነበር። ስለሱም እስቲ አንዳንድ ነጥቦችን እናንሳ። ለምሳሌ በኮሚሽኑ የስራ ጊዜ መጠናቀቅ ዙሪያ የሚነሱ ሀሳቦች አሉ። የኮሚሽኑ የስራ ጊዜ እንግዲህ ሊጠናቀቅ 8 ወራት ገደማ ቀርተውታል። የምክክር ሂደቱ ደግሞ ገና ሁለተኛው ሂደት ላይ ነው ያለው። በዚህ በስምንት ወር ውስጥ እነዚህ ነገሮች ያልቃሉ ወይ ተብሎ የሚነሱ ጥያቄዎች አሉ። ይህንን ከባለሙያው ጋር የተነጋገርከውን እስቲ ያካፍላል። እውነት ነው እንግዲህ ውቢት፣ እንደሚታወቀው የኮሚሽኑ የ2 ዓመት ከ4 ወር የስራ ጊዜ ያለቀው ሁለቱን ሂደቶች በመፈጸም ነበረ። እነዚህ ሂደቶች ለምን ረጅም ጊዜ ፈጁ የሚለውን ኮሚሽኑ ሲመልስ፣ ለምሳሌ የተሳታፊዎችን የመለየት ሂደት በጥራት የማይከወን ከሆነ ማን ማንን ይወክላል የሚለው ሂደት በደንብ ትኩረት ተሰጥቶት ጊዜ ተሰጥቶት የማይታይ ከሆነ በኋላ ላይ ጥያቄዎችን ሊያመጣብን የሚችል ስለሆነ ግዴታ ረጅሙን ጊዜ እዛ ላይ ማጥፋት አስገድዶናል የሚል ምላሽ ነው ኮሚሽነር አምባዬ የሰጡት። ያም ሆኖ ግን አሁን የቀሯቸው የአጀንዳ ልየታ ምዕራፍ አሁን አለ። የአጀንዳ ልየታ ምዕራፉ እንደተጠናቀቀ ደግሞ ኮሚሽኑ ራሱ የሚያከናውነው የአጀንዳ ቀረጻ ምዕራፍ አለ። ከዛ የሚመጣው የሀገራዊ ምክክር ምዕራፉ ነው። የሀገራዊ ምክክር ምዕራፉ ከተጠናቀቀ በኋላ ደግሞ
የትግበራ ምዕራፍ የሚባል አለ። እንዴት ይተገበራል የሚለውንም ኮሚሽኑ የሚከታተልበት ምዕራፍ ነውና እነዚህ ረጅም ሂደቶች ይቀራሉ ገና ካሁን በኋላና 8 ወር ስለቀረው ኮሚሽኑ በዚህ ጊዜ ውስጥ እንዴት እየነጠነቀል የሚል ጥያቄዎች ናቸው የሚነሱት። ይሄን ጥያቄ ያነሳንላቸው ኮሚሽነር አምቤ ሲመልሱ እንግዲህ በአዋጁ ላይ በተሰጣቸው ስልጣን መሰረት ኮሚሽኑ ይሄንን ጊዜ ተጠቅሞ ማጠናቀቅ ካልቻለ ስራውን ሊራዘም እንደሚችል አዋጁ ይናገራልና ያ የመራዘም እድል እንዳለው ነግረውናል። ነገር ግን ኮሚሽኑ ይሄን ስራ እየሰራ ያለው ስራውን እየሰራ የሚገኘው ይሄንን ታሳቢ በማድረግ አይደለም የሚል ነው የሳቸው ምላሽ። በተሰጠን የሶስት አመት ጊዜ ውስጥ ስራውን ለማጠናቀቅ እየሰራን ነው የምንገኘው፣ በዛ ጊዜ ውስጥም እንጨርሳለን የሚል ሀሳብ ነው ያላቸው። መልካም። ወደ ሌላው ጉዳይ ስንሻገር እንግዲህ በጦርነት ውስጥ ሆኖ መመካከር ይቻላል ወይ ብለው የሚያነሱ ወገኖችም አሉ። ይህስ በኮሚሽኑ አይን እንዴት ይታያል? ኮሚሽኑ ስለዚህ ጉዳይ ምላሽ ሲሰጥ የሚያነሳው ነገር መቼ የሚል ጥያቄ ነው። ዛሬ ካልተወያየን መቼ ነው መነጋገር የምንችለው የሚል ጥያቄ ነው መልሶ የሚያነሳው። ለእነዚህ ጥያቄዎች ጦርነት አውድ ውስጥ ስላለን፣ ችግር ውስጥ ስላለን፣ ብዙ መፈታት ያለባቸው ጉዳዮች ስላሉ ነው ምክክር ያስፈለገን። ስለዚህ እነዚህ ሂደቶች መኖራቸው ውይይቱን እንዳናረግ ገደብ ሊሆን አይችሉም የሚል ምላሽ ነው ያለው ኮሚሽኑ። እና ሌላም የሚያክለው ነገር ደግሞ አሁን ግጭት ውስጥ እንዳለን ይታወቃል። በአንዳንድ አካባቢዎች አሁን የሚደረገው የሀገራዊ ምክክር ይህንንም ግጭት የሚያነሳ ነው። ስለዚህ ግጭትም የሚመክር ነው፣ የሚገድብ አይደለም። የኋላ ጉዳዮችን ብቻ እያነሳን የምንመልስበት ሳይሆን ወይ ለነሱ አጀንዳ የምናዘጋጅበት ሳይሆን አሁን ያለንበትን ነባራዊ ሁኔታን በተመለከተ ጥያቄዎች የሚነሱበት አጀንዳዎች የሚነሱበት ውይይት ስለሚሆን ሁለቱንም አብሮ ማስኬድና መመለስ ይቻላል የሚል አይነት ይዘት ያለው ምላሽ ነው የሚሰጠው ኮሚሽኑ በዚህ ጉዳይ ላይ። ከዚሁ ጋር ተያይዞ አቤል፣ በአንዳንድ ከተሞች ለምሳሌ በትግራይ ክልል አሁን ባለው የጸጥታ ችግር ምክንያት ሙሉ በሙሉ በሚባል ሁኔታ የምክክር ሂደቱ አልተካሄደም፣ እንዲሁም በአማራ ክልልም ሙሉ ለሙሉ አልተካሄደም። ስለዚህ ይሄ የእነዚህ ክልሎችስ የቀጣይ ዕጣ ፈንታ ምን ይሆናል ተብሎ ይታሰባል? የትግራይ ክልል አንቺም እንዳልሽው በጦርነቱ ምክንያት ምንም አይነት አሁን የምንላቸው ሂደቶች አልተጀመሩበትም። የአማራ ክልል ደግሞ ቅድመ ዝግጅት ስራዎች ከተሰሩ በኋላ ወደ ተሳታፊ ልየታ ሂደት ሊገባ ሲል ነው ጦርነቱ የተነሳው፣ ግጭት የተነሳው። በዛ ምክንያት ሌሎቹን ሂደቶች ማስኬድ አልተቻለም። ኮሚሽኑ ስለዚህ ሲያብራራ በተለይ በትግራይ ክልል ያለውን ሁኔታና በአማራ ክልል ያለውን ሁኔታ በአንድ አይነት መስፈሪያ ማየት አይገባም የሚል አመለካከት ነው ያለው። በትግራይ ክልል የነበረው ሁኔታ በጣም ከባድና ውስብስብ የነበረ የተራዘመ ጦርነት የነበረ ጉዳይ ነው ብሎ ነው የሚያነሳው። እና ስለዚህ የትግራይ ክልልን ሂደት እንዴት መሆን አለበት በቀጣይ ለሚለው ከትግራይ ክልል ጊዜያዊ አስተዳደር ጋር አሁንም ከፕሪቶሪያ የሰላም ስምምነት በኋላ ዝርዝር ጉዳዮች ላይ የማውራት ሂደቶች እንዳሉ ነው ያስረዱት ኮሚሽነሩ። እነዚህን ዝርዝር ጉዳዮች አውርተን ለእነሱ መፍትሄ ሲገኝ በቀጥታ ሂደቱ በትግራይ ክልል እናስጀምራለን የሚል ሀሳብ ነው ያለው። ይህን የምክክር ሂደት ካላካሄደባቸው ክልሎች አንዱ ሌላው ደግሞ የአማራ ክልል ነው። የአማራ ክልል እንግዲህ እንደሚታወቀው ኮሚሽኑ የተወሰኑ ስራዎችን ከጀመረ በኋላ ወደ ተሳታፊዎች ልየታ ሂደት ሊገባ ሲል ነው ክልሉ ወደ ጦርነት የገባው እና በዛ ምክንያት ሌሎቹ ሂደቶቹ አልተካሄዱም በክልሉ። ስለዚህ እሱን ለማካሄድ አሁን ኮሚሽኑ እያለ ያለው ነገር በክልሉ በተወሰነ መልኩ በአንጻራዊነት ሰላም የሰፈነባቸው አካባቢዎች ላይ ይህን ሂደት በተወሰነ ደረጃ ለመጀመር ጥረት እያደረገ መሆኑን አስረድቷል። እንደ አጠቃላይ ግን ምላሽ ሲሰጥ ሁለቱንም ክልሎች ያገለለ አገራዊ ምክክር ሊኖር ይችላል የሚል እምነት ኮሚሽኑም እንደሌለው ነው ያስረዳውና ችግሮች ያሉት ችግሮች በሁለቱም ክልሎች ያሉት ችግሮች ተቀርፈው ወደ ሰላማዊ ሁኔታ ሲመጣ እነዚህ ሂደቶች የሚቀጥሉበት እድል እንዳለን ያስረዳው። ከዚህ በተጨማሪ አንድ የሚነሳ ጉዳይ ቅድም ባልደረባ ኤርሚያስ አንስቶታል። ኤሊቶች ወይም ደግሞ ከልሂቃን ተሳትፎና ከህብረተሰቡ ተሳትፎ ጋር በተያያዘ የሚነሱ ጉዳዮችንም እንዲሁ ለኮሚሽነሩ አንስተንላቸው ነበርና የልሂቃን ተሳትፎ ነው የሚያስፈልገው፣ ፖለቲከኞች ናቸው ችግሩን የፈጠሩት፣ ስለዚህ ራሳቸው ተወያይተው መፍታት አለባቸው የሚል አቋም ያላቸው ሰዎች አሉ በአንድ በኩል። በአንድ በኩል ደግሞ ህብረተሰቡም የዚሁ አካል ሆኖ መወያየት አለበት የሚሉ ሀሳቦች አሉ። ይህንን እንዴት ነው ኮሚሽኑ የሚያስተናግደው በሚለው ላይ ላነሳንላቸው ጥያቄ የሰጡን ምላሽ እነዚህን ሁለት ነገሮች መሀል ላይ አድርጎ ወይም ደግሞ ባላንስ አድርጎ ማየት ይጠበቃል የሚል ምላሽ ነው ያለው ኮሚሽኑ። ሂደቱ ፖለቲከኞችን ወይም ፖለቲካኛ ሂደቱ ፖለቲከኞችን ወይም ደግሞ የፖለቲካ ልሂቃንን
ብቻ ወይም ደግሞ ምሁራንን ብቻ የሚያካትት ሆኖ ከላይ አለ ብለን በተለምዶ የምንጠራው የማህበረሰብ ክፍል ብቻ የሚያካትት ከሆነ በኋላ ላይ ሂደቱን ካጠናቀቀም በኋላ ህብረተሰቡ የኔስ ጥያቄዎች የተገቡ ኔስ ማነሳቸው ነገሮች ለምን አልተደመጡ የሚል ጥያቄ ያነሳል። ስለዚህ ይህ ሂደት እንዲፈጠር ስለማንፈልግ ሁለቱንም እኩል አርገን በተመጣጠነ መልኩ ማስኬድ እንፈልጋለን የሚል ምልከታን ያለው በኮሚሽኑ በኩል። መልካም አቤል፣ እንግዲህ በዚህ በምክትር ሂደቱ ዙሪያ ጠቅለል ያለ መረጃን አድርሰናል፣ እናመሰግናለን። ክቡራን ተመልካቾቻችን፣ ቀደም ሲል መረጃዎቹን ያደረሰንን አቤል አበበን አሰናብተን እንመለሳለን። ከተማና የክልል መስተዳድር የምክክር መድረኩ ላይ የሚወከሉ ቡድኖች አሉ። እዚህ ውስጥ ለምሳሌ ጥቂቶቹን ብናገር የፖለቲካ ፓርቲዎች እዚህ ውስጥ ነው ያሉት። ሁሉም የፖለቲካ ፓርቲዎች በዚህ መድረክ ላይ ውክልና ኖሯቸው ድምጽ ኖሯቸው ስለሀገራቸው ያላቸውን ድምጽ፣ ስጋት፣ ተስፋ የሚያወሩበት መድረክ ነው። እሱ ብቻ አይደለም፣ የሲቪክ ሶሳይቲዎች አሉ። ለምሳሌ ኢትዮጵያ ውስጥ በርከት ያሉ የሲቪክ ሶሳይቲዎች አሉ። እነዚህም ደግሞ በዚህ ሂደት ላይ ይሳተፋሉ ማለት ነው። የአሰራር ሂደታችን ይህንንም ያጠቃልላል። እነሱ ብቻ አይደሉም፣ ሚዲያዎችም ስለ ሀገራቸው ከመዘገብ የዘለለ በሀገሪቷ ውስጥ ስላሉት ነገሮች የእነሱም ድምፅ አለ። የት እንደርሳለን ተለያይተን ተቦዳለን። በብዛት ኤሊቶች ናቸው እነዚህ፣ የተለያየ በኢንስቲትዩሽን ደረጃ ያሉ ናቸው። ሰው ኤሊቶች ናቸው ማለት ነው። ስለዚህ በአንድ በኩል ኤሊት ዶሚኔትድ እንዳይሆን የመከላከል አንዱ መጠበቂያችን፣ ሚዛን መጠበቂያችን እታች ላይ ያሉትን ግራስሩት ሌቭል ላይ ያሉትን ማሳተፍ መቻላችን ነው ማለት ነው። ሶ ከታች ከላይ ወደ ታች ብቻ ሳይሆን ከታችም ወደ ላይ የሚሆንበትን አሰራር ስርዓት ፍንትው አድርጎ የሚያሳይ ኦር ተግባራዊ ለማድረግ የተከተልነው ነው ማለት ነው። አንድ ክልል ላይ ወይም ከተማ አስተዳደር ላይ ሁለት ቦታ ስንለይ ይሄንንም ጭምር ባላንስ እንዲያደርግልን ታስቦ ነው ማለት ነው። እንመካከር ምንድነው ነገሩ? በአንድ ማህበረሰብ ውስጥ ሊቃን ናቸው ተብለው ማህበረሰቡ የሚመድባቸው ሰዎች አሉ። እነዚህም በዚህ ሂደት ውስጥ ይሳተፋሉ። እሱ ብቻ አይደለም፣ ለምሳሌ የቀድሞ ሰራዊቶች አሉ፣ በዚህ ሂደት ውስጥ አርበኞች አሉ። ስለ ሀገራቸው ያገባቸዋል። እነሱ ጋር የሚያዙት ስለ ሀገራቸው የሚሰማቸው ህመማቸውን ይዘው ቁጭ ያሉ ሰዎች ናቸው እነዚህ። ስለዚህ ከሞላ ጎደል የኛ ፕሮሰስ ማንንም ኢትዮጵያዊ አያጎልም። ይህን ተከትሎ ቀጥታ ወደ ስራ ስንገባ ተሳታፊዎች የተለዩበት ሁኔታ ነው ያለው ማለት ነው። በዚህ ሰዓት በ10 ክልሎች እና በ2 ከተማ አስተዳደሮች አዲስ አበባ እና ድሬዳዋን ጨምሮ የተሳታፊዎች ልየታ ተለይቶ አሁን እንደምናየው የአዲስ አበባ ከተማ አስተዳደር በው ምክክር አጀንዳዎቻቸውን በመስጠት ላይ ነው ያሉት ማለት ነው። እስቲ እንመካከር ይፈታል ችግሩ። ከከተማ አስተዳደር ባለድርሻ አካላት ከሆኑት ጋር አራተኛው ቀን ላይ የሚገናኙበት ይሆናል ማለት ነው። እሱም እንግዲህ የራሱ የሆነ አሰራር አለው። ምርጫ አለ። በምርጫ የተመረጡ ወኪሎቻቸውን ያስቀመጡ ሰዎች በወኪሎቻቸው እዛ የከተማ አስተዳደሩ ፕሌነሪ ላይ ይገናኛሉ ማለት ነው። ዳር ላይ ያሉ ቅድም እንዳልኩት በዚህ በኢትዮጵያ የፖለቲካ ሂደት ውስጥ ለረጅም ጊዜ ሳይሳተፉ የነበሩ ወንድሞቻችንና እህቶቻችን እነሱም መጥተው ስለ ሀገራቸው ያገባቸዋል እና እነሱም ይሳተፉ ብለን አበጅተናል። እና ከሞላ ጎደል ይህን ይመስላል ሂደታችን ማለት ነው። ሁሉም ነገር ላይ መግባባት ቢኖር ዳያሎግ አስፈልገንም። ስለዚህ ፋንዳሜንታሊ የሚመልሰው ያለው ነገር ይሄ ነው። ጦርነቶቹ ግጭቶቹ ያሉት እኮ ህዝብ ጥያቄ ስላለው ነው። ስላልተፈታ በሰዓቱ ተንከባሉ የመጣ ነው። ስለዚህ መቼ ነው? አሁን ካልሆነ መቼ ነው? መቼ ነው የሚያበቃው? በምንድን ነው የሚያበቃው? አሁናዊ የሆኑ ግጭቶችን የማየት አቅም አለው። የትም ሀገር ያለው ዳያሎግ አቅም አለው።
ሌላኛው ደግሞ ፋንዳሜንታል ይሆኑ ለረጅም ጊዜ ሲንከባለሉ የመጡ ነገሮችን አይቶ በመንግስትና በህብረተሰብ መካከለ ያለውን ማህበራዊ ውል የማየትና የመፈተሽ አቅም አለው። ስለዚህ በዚህ ማቀፍ ውስጥ ወደን ነው መሰራውኛ እስቲ እንመካከር እንመካከር ይፈታል ችግሩ እንነጋገር በሩን ስማማ ከሩቅ አይመጣም እኛን ያስማማ እንነጋገር ተመልካቾቻችን የአገራዊ ምክክር ሂደትን አጠቃላይ ሁኔታ በሚመለከት በተለያዩ የምክክሩ መድረኮች ላይ የተገኙት የነበሩ ባልደረቦቻችንን እዚህ ስቱዲዮ ጋብዘን ያሏቸውን መረጃዎች ወደ እናንተ ያደረስንበት የዛሬው የቀዳሚ አዲስ ነገር ጥንቅራችን እስካሁን ተከታተሉት የቆያችሁትን ይመስል ነበር። እኛ እዚህ ላይ አበቃን። የቀዳሚን ከሰዓት የመዝናኛ ዝግጅታችን ከዚህ ቀጥሎ ሰዓቱን ይረከባል። መልካም ቀዳሚና እሁድ እንዲሆንላችሁ እንመኛለን። ውይይት ያረጋልኝ ሰላም።